ሰላም ጤና ይስጥልን ውድ ተመልካቾቻችን በመከታተል ላይ የምትገኙት ኦሮሚያ ሚዲያ ኔትወርክ ነው። እንግዲህ በዛሬው ልዩ ዝግጅታችን መነሻውን ከወደ ሀገረ ቻይና አድርጎ ዛሬ ላይ የመላውን ሀገር በር ስላንኳኳው ኮሮና ወይም ደግሞ ኮቪድ-19 በሽታ ስርጭት በዓለም አቀፍ ደረጃ ስርጭቱ ምን ደረጃ ላይ ደርሷል፣ በሀገራችንም እየተደረገ ያለው በሽታውን ለመከላከል እየተሰሩ ያሉ ስራዎች ምን ደረጃ ላይ ደርሷል፣ እንዲሁም ደግሞ ስርጭቱ ወይም ደግሞ በሽታው ያደረሱት አስከፊ ወይም ደግሞ ጉዳቶች ምንድናቸው የሚሉትን ለመወያየት እዚህ እንግዲህ በቀጥታ ማለት ነው ከአቶ ጀዋር መሐመድ ጋር እዚህ ቀርበናል። ቆይታችሁ ከኛ ጋር ይሁን። በቅድሚያ ከልብ አመሰግናለሁ። አመሰግናለሁ። እንግዲህ ይሄ የኮሮና ቫይረስ በሽታ ማለት ነው በመላው ሀገሪቱ ከተሰራጨ ወደ ወራቶችን አስቆጥሯል። አሁንም ደግሞ ወረርሽኙ በከፍተኛ ስርጭት ነው እየተዛመተ ያለው፣ የበርካቶችንም ዜጎች ህይወት ቀጥፏል። ከቀን ወደ ቀንም ደግሞ ስርጭቱ እየጨመረ ነው ያለውና እስቲ በአጠቃላይ በዓለም አቀፍ ደረጃ የበሽታው ስርጭት ምን ይመስላል ከዛን ጀምር። እንግዲህ ወረርሽኙ በዓለም ላይ የተከሰተውና የተመዘገበው ወደ ታህሳስ መጨረሻ አካባቢ ነው። ባለፉት 2-3 ወራት በጣም በፍጥነት የሄደው ለምሳሌ የመጀመሪያዎቹን 100,000 ሰው ለመያዝ ወደ 67 ቀን ነበር የፈጀበት። የመጨረሻውን 100,000 የሞላውን ለመያዝ ግን 2 ቀን ብቻ ነው የፈጀበት። በጣም በፍጥነት ነው እየሄደ ያለው። በጣም የሚያሰጋውና የሚያደናግጠው በተለይ በምዕራቡ ዓለም የጤና ተቋማታቸው ጠንካራ የሆነው ኢኮኖሚያቸው በጣም ጠንካራ የሆነው በቴክኖሎጂ በጣም የመጠቁ ሀገሮች ላይ ድምጥማጣቸውን እያጠፋ ያለበት ሁኔታ ነው ያለው። በጣሊያን፣ በስፔን፣ በፈረንሳይ ያደረሰው ጉዳት በጣም በጣም ዘግናኝና እነዚያን ሀገሮች እያሽመደመደ ነው። አሁን አሜሪካ በተለይ በኒውዮርክ ስቴት ከፍተኛ ጉዳት አድርሷል። ፒክ ላይ አልደረሰም በአሜሪካም ቢሆን እና በምዕራቡ ላይ ያደረሰውን ጉዳት ስናየው ፍጥነቱን በጣም እየጨመረ ብዙ ሰው እየጎዳ የማህበራዊ ኢኮኖሚያዊ ኪሳራን እያሰፋ ነው እየሄደ ያለው። በአፍሪካ ውስጥም ብዙ ሰው ወደ 2000 እየተጠጋ ነው አሁን ተጠቅቷል። በአካባቢያችንም በኢትዮጵያም በቁጥሩ እየጨመረ ነው ያለው። በጎረቤቶቻችን ያሉ ሀገሮች በሙሉ ውስጥ ታይቷል። በጅቡቲ ታይቷል፣ ሶማሊያ ታይቷል፣ ኬንያ፣ ኤርትሪያ ታይቷል። እና እንግዲህ ኤዥያን የጀመረው ወደ አውሮፓ ተሻገረ፣ አሜሪካ ደረሰ። አሁን የመጨረሻው እና ከፍተኛ ጉዳት ያደርሳል ተብሎ የሚጠረጠረው አፍሪካ ነው። እና ዓለም በሁሉ በከፍተኛ ስጋት ምናልባትም ባለፉት 100 ዓመታት እንዲህ አይነት አስደንጋጭ እንዲህ አይነት ጉዳት ያደረሰ ክስተት ተፈጽሞ አያውቅም እና በዚህ ሁኔታ ውስጥ ያለ ነው። እንግዲህ ያው ከዚህ በሽታ ጋር በተያያዘ ባለስልጣናትም የሀገር ገዢዎች ማለት ነው ጣሊያንንም ስናነሳ በሽታውን እንደቀላል ነበር ሲያዩት የነበረው። የአሜሪካው ፕሬዚደንት ዶናልድ ትራምፕም እስከ ቀጣዩ ፋሲካ ድረስ በሽታውን እንደሚቆጣጠሩና ሁሉም ወደ ስራ እንደሚሄድ ነው ሲገልጹ የነበሩት እና ይህ በሽታውን ቀለል አድርጎ ማየቱ ወረርሽኙ በይበልጥ እንዲስፋፋና ዜጎች ተጋላጭ እንዲሆኑ ከማድረግ አኳያ ምን አይነት ተጽዕኖ አለው ትላለህ? እንግዲህ በሽታ አዲስ ከመሆኑ እና ጸባዩን ካለማወቅ የተነሳ ብዙ ሀገራት በጣም አቅልለው ሲያዩት ነበረ። ቻይና ውስጥ ኦልሞስት ለሁለት ወር በጣም ጉዳት ሲያደርስ የምዕራቡ ዓለምም ሌሎችም ሀገሮች ልክ የቻይና በሽታ እዛ ተገቶ የሚቀር አስመስለው ነበር ሲያዩ የነበሩት። ቅድመ ዝግጅት ማድረግ ላይ በጣም ወደኋላ ነው የቀሩት። ከዚህ አንጻር በኢራን፣ ቅድም እንዳልኩት በጣሊያን፣ በስፔን፣ በፈረንሳይ ከፍተኛ ጉዳት አድርሷል። አሜሪካም ላይ ጉዳት አድርሷል። ቫይረሱና ይሄ ወረርሽኙ አዲስ ከመሆኑ ጸባዩን ካለማወቅ በጣም አሳንሶ ከማየቱ አንጻር ህዝቡም ላይ ብቻ ሳይሆን በአመራርም ላይ ከፍተኛ ጉዳት እያደረሰ ነው ያለው። በጣሊያን የገዢው ፓርቲ አመራር ብዙ ከንቲባዎች በሽታው ተይዘዋል። በኢራን የኢራን ከፍተኛ አመራሮች ብዙ ሰዎች ናቸው የሞቱት፣ ብዙ ሰዎች ናቸው የተጎዱት። በእንግሊዝ ዛሬ ጠቅላይ ሚኒስትሩን የጤና ሚኒስትሩን ይዟል። ትላንትና ደግሞ የተጠባባቂ ንጉስ የንግስቲቷን ልጅ ንጉስ ይሆናል ተብሎ የሚጠበቀውን ሰው ይዞታል። በአሜሪካ አንድ ሴናተር እስካሁን ኮንፊርም ተደርጓል፣ ግን ከብዙ ሴናተሮች ጋር ስለነበረ ብዙ ሴናተሮች ሳይጎዱ አይቀርም የሚል ጥርጣሬ አለ። በአጠቃላይ በአመራርም ላይ ጉዳት እያደረሰ እየሄደ ነው ያለው። በግብጽ 2 ከፍተኛ ጀነራሎችን ገድሏል እና በአመራርም ላይ ብዙ አደጋ እያደረሰ ያለ በሽታ ነው እና በሽታው በተለይ ደግሞ በእድሜያቸው የገፉ ሰዎችን ከማጥቃቱ አንጻር አመራርን እየጎዳ መሆኑ ግልጽ ነው።
እስቲ አሁን ደግሞ ወደ ሀገራችን መለስ እንበልና እንግዲህ እስከ ዛሬ ጧት ድረስ ማለት ነው 12 ሰዎች ብቻ በበሽታው ቫይረስ እንደተጠቁ ነበር የጤና ሚኒስትርም ይሁን ሌሎች የመንግስት አካላትም ይፋ ሲያደርጉ የነበረው ዛሬ ደግሞ ንጋት ላይ 4 ተጨማሪ ሰዎች በበሽታው መያዛቸውን አንዱም ከአዳማ ከተማ መሆኑን የሰማነውና ይህን ወረርሽኝ ከመከላከል አኳያ መንግስት ያደርጋቸው የነበሩት የመከላከያ ዘዴዎች ህብረተሰቡም ጋር ያለው ግንዛቤ ምን ይመስል ነበር ይሄን አንድ ላይ ተቀላል አርገስቲ የኛ ማመራር የሌሎች ሀገሮች አመራር የሰሩት እንስተት ነው የሰሩት በጣም አሳንሰው ነው ያዩት በጣም ባለመዘጋጀት የዛሬ 2 ሳምንት 3 ሳምንት አካባቢ ወደ ኢትዮጵያ የሚደረጉ በረራዎች እንዲገቱ ብዙ ሙከራዎች ብዙ ውትወታዎች ነበሩ ያልተደረጉም ከዛም አልፎ ከፍተኛ አመራሮች በመላመት የሚነገሩ ነገሮችን ለምሳሌ ቫይረሱ ሞቃት አካባቢ ላይገባ ይችላል ጥቁር ሰው ላይ አጠቃ ይችላል የሚል አይነት ነገሮች በመላምቶች ደረጃ ሲነገሩ የነበሩትን በግልጽ ሲነገሩ የነበረ በመኖሩ ቸልተኝነትና እርምጃ ለመውሰድ መዘግየትን እናያለን። እርምጃ መውሰድ ከተጀመረ ወዲህ ፈራተባ እየተባለ በሙሉ ልብ ሳይሆን በፍጥነት መውሰድ አልተቻለም። እኔ እንደማየው እንግዲህ ከሌላው ዓለም መረዳት ያለብን ዛሬ መወሰድ የነበረበት እርምጃ ካልተወሰደና ነገ ተወሰደ የ24 ሰዓት በጣም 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 ብዙ ልዩነት እያመጣ ነው ያለው። በ24 ሰዓት በሺዎች ሰዎች እየሞቱ ነው ያሉት፣ በ24 ሰዓት በ10 ሺዎች ሰዎች እየተበከሉና በቫይረሱ እየተያዙ ነው ያሉት። እና መጀመሪያም የኤር ስፔሳችንን አለመዝጋት አየር መንገዱ ወደ ውጭ እንዳይሄድ ብዙ ኬዞች አገር ቤታችን የገቡት በፍላይት ምክንያት ነው። ይሄ እንግዲህ ፓንደሚክስ ነው ማለትም ዓለም ላይ ተከሰተ ወረርሽኝ ነው። ወደ ሀገር ሲገባ ደግሞ ኢንደሚክስ ይሆናል። እና ከዚህ አንፃር የመጀመሪያ እንዳይገባ መከላከሉ ላይ በጣም ነው የዘገየ ነው። ከገባ በኋላ ደግሞ በሀገር ውስጥ እንዳይስፋፋ የምናደርገው እንቅስቃሴ በቂ ሆኖ አልታየኝም። አሁን ከሁለት ቀን በፊት ወደ ሀገር የሚገባ ማንኛውንም በተለየ መሬት የየብስ በሮቻችንን ዘግተናል። ግን ከገባ በኋላ መዝጋት አፍነን ልንገለው ካልሆነ በስተቀር መፍትሄው አልታየኝም። መሆን የነበረበት ሸገር መግባቱ እንደተረጋገጠ አትሊ ከሸገር ወደ ዞኖች ወደ ክልሎች እንዳይስፋፋ መንገዶችን መዝጋት የህዝብ እንቅስቃሴ ማገት ነበረብን። እስካሁን ሰው እንደፈለገው ነው እየተንቀሳቀሰ ያለው። ዛሬ ይኸው ትላንትና የአዳማ ላይ ኮንፊርሜሽን አለን። እኔ እንደምጠረጥረው የፕሮጀክሽኑም እንደሚያሳየው በአሁን ከዞኖች ከተማዎች አልፎ ወደ ወረዳዎች ሊገባ የሚችልበት እድል በጣም ሰፊ ነው። እና አሁንም ላይ ቁጥሩ ራሱ ከ16 በመንግስት አካላት ይፋ ይደረግ እንጂ ከዛ የባሰ ቁጥር ነው የሚባልም መላምት አለ ህዝብ ውስጥ የሚነገር። አዎ ክብር ፕሬዝዳንቷ ትላንትና ተናግረዋል። ይሄም ቴስቲንግ በጣም እስካሁን 1000 ያልደረሰም እስካሁን ቴስት ያደረግነው የመረመርነው ሰዎች 1000 ያልሞሉ። ስለዚህ ብዙ ሰው እየመረመርን ስላልሆነ ፖዚቲቭ ሪዛልት የማግኘታችን በጣም ዝቅተኛ ነው ማለት ነው። እና ቁጥሩ ከዚህ ሊበልጥ እንደሚችል የሁሉም ሰው ግምት ነው። ይበልጣል የሚል ግምት ነው የሁሉም ባለሙያዎች ግምትና መብለጡ ብቻ በዚህ ከተማ ብቻ ሳይሆን ከዚህ ወጥቶ ወደ ገጠር እንዳይገባ ከፍተኛ ስጋትና ጥርጣሬ ነው ያለው። እና ቁጥሩ እንደሚበልጥ እስቲ አሁን ድረስ እንግዲህ በኢትዮጵያ ውስጥ ማለት ነው ስለ ወረርሽኙም ይሁን ስለ በሽታው ምንም አይነት መረጃ ሌላቸው ዜጎች አሉ። በተለይ በጉጂና ወለጋ አካባቢ እስካሁን ድረስ የኔትወርክም ይሁን የስልክም አገልግሎት የለምና ከዚህ ጋር በተያያዘሳ ይህ ችግር በሽታውን ከማባባስ ወይም ደግሞ የበሽታውን ስርጭት ከማስፋፋት አኳያ ምን አይነት ድርሻ ይኖረዋል ብለ ታስባለ? ምንስ መደረግ አለበት? እንግዲህ ይሄ ኤፒዴሚክ ሀገራችን ውስጥ መስፋፋት ሲጀምር በሁለት ነገር ነው ችግር የተፈጠረው። አንዱ ችግሩን በፍጥነት ተረድቶ እርምጃ በመውሰድ ረገድ ቀለል አድርጎ የማየት ቸልተኝነት በአመራር ደረጃ ታይቷል። ከዚህ አንጻር በኢንተርኔትና ሚዲያ ባለበት አካባቢ ራሱ በቂ ቅስቀሳዎች አልተካሄዱም። ሌላ ይቅርና እስከዛሬ ድረስ የፓርቲ ስብሰባዎች በሙሉ ሀገሪቷ እየተካሄዱ ነው ያሉት። ስለዚህ ህዝብ ደግሞ አመራር ነው የሚያየው። ህዝብ ደግሞ ሀገር የሚመራውን ግለሰብ፣ ሀገር የሚመራውን ፓርቲ ነው የሚያየው። ከዚያ ሀገር የሚመሩ ሰዎች ሲሪየስሊ ካልወሰዱ፣ ራሳቸው የማይጠነቀቁ ከሆነ ህዝብን ተጠንቀቁ ማለት ከባድ ነው። አንዱ ኢንተርኔትና ሚዲያ ተደራሽነት ያለበትም አካባቢ ላይ በቂ ስራ አልተሰራም። አንድ እሱ ነው። ሁለተኛ በሚገርም ሁኔታ በተለይ ከዚህ ከቡራዩ አንስቶ ወደ ወይስ ከአሶሳ
በሰበታ መንገድ እስከ ወሊሶ ምራሻ ድረስ የኢንተርኔት ዝግ ነው። ይሄንን ወረሽ ለማታገል ደግሞ የኢንፎርሜሽን ልውውጥ በጣም አስፈላጊ ነው። ይሄንን የምለው ብቻ አይደለም የWHO ደጋግሞ ያለው ህዝብ ራሱ እንዲጠነቀቅ በጣም መረጃን በፍጥነት እና በስፋት ማዳረስ ወሳኝ ነው። ደጋግሞ የዓለም ጤና ድርጅት የተናገረው ነው። የኛ ሀገር የጤና ሚኒስቴርም ደጋግሞ ሲናገሩት ያለው ጉዳይ ነው። ከዚህ አንፃር ከ15 ሚሊዮን በላይ የሚሆነው ህዝብ ኢንተርኔት የለውም። ኢንተርኔትን በቀላል ማየት የለብንም። ምክንያቱም ሚዲያ ቴሌቪዥንና ሬዲዮ አልፎ አልፎ የሚሰራጭ ሰው ቤት ሲኖር ሲቀመጥ የሚያዩ ነው። ኢንተርኔት ላይ ግን ብዙ አይነት ኢንፎግራፊክስ የዓለም ሁኔታም በአገር ውስጥ ያለው ሁኔታም ራስን የምንከላከልበት ሁኔታም የሚተላለፍበት ሂደት አለ። ያንን ለዛ ህዝብ ማድረስ ባለመቻሉ ያ ህዝብ በጣም በከፍተኛ ደረጃ ተጋላጭ እንደሆነ ነው። ያ ህዝብ ብቻ ሳይሆን በዛ ህዝብ ውስጥ ወረርሽኙ የሚስፋፋ ከሆነ በጎረቤት ዞኖች፣ በጎረቤት ወረዳዎች፣ በጎረቤት ክልሎች ላይ የሚኖረው እንድምታ በጣም ከፍተኛ ስለሆነ ነው። እንግዲህ ዛሬ የዩኤን ሂውማን ራይትስ ኮሚሽን መግለጫ አውጥቷል። የሂውማን ራይትስ ዎች ባለፉት ቀናት አውጥቷል። ብዙ ድርጅቶች፣ ብዙ የፖለቲካ ድርጅቶችም በአገር ቤት ውስጥ መግለጫ ያወጡበት ነው። ግን እስካሁን በሚገርምና በሚያሳዝን ምናልባትም በሚያሳፍር ሁኔታ የመንግስት ባለስልጣናት ኢንተርኔት ሳይከፍቱ የቆዩበት ነው የታየው። የኢትዮ ቴሌኮም ዳይሬክተር ትላንትና ሲናገሩ ነበር። ውሳኔውን የወሰነው የመንግስት አካል ነው። ክፈቱ ካለ ከተባልና ክፈት ዝግጁ ነን ያሉበት ሁኔታ ነው ያለው። የኦሮሚያ ክልላዊ መንግስት ኮሙኒኬሽንም ውሳኔውን የወሰነው የፌዴራል መንግስት ነው፣ ፌዴራል መንግስት እንዲከፍት እንጠይቃለን ብለዋል። ግን የፌዴራል ሰዎች እስካሁን ሳይከፍቱ የቆዩበት ሁኔታ ነው። በዚህ ምክንያት ባለፉት ሳምንት ለህዝብ መድረስ የነበረበት ኢንፎርሜሽን ሳይደርስ ቆይቷል። በጣም የሚያሳዝን ነው። እንግዲህ ከዚሁ ከኢንተርኔት ጋር ተያይዞ ማለት ነው መንግስት ወረርሽኝ ወደ ሀገራችን ከገባ በኋላ የፌዴራል መስሪያ ቤቶች ዝግ እንዲሆኑ እንዲሁም ደግሞ ትምህርት ቤቶች ዝግ እንዲሆኑ ወስኗል እና በተለይም የከፍተኛ ትምህርት ተቋማት ዩኒቨርሲቲዎች አካባቢ ከስርጭቱ ወረርሽኙ ዩኒቨርሲቲ ውስጥ እንዳይስፋፋ በሚል ተማሪዎች ወደ ቤተሰቦቻቸው እንዲመለሱ ወስኗል እና በተለይም እነዚህ ኔትወርኮች ዝግ በሆኑበት አካባቢ ያሉ ተማሪዎች ከቤተሰቦቻቸው ጋር ለመገናኘትም ችግር ውስጥ እንዳሉ ነው እየተሰማ ያለው እና ይህስ ከዚህ አኳያ ያለው ችግር ምን ይመስላል? ተማሪዎቹም ተጋላጭነታቸው ምን ያህል ነው ብለህ ታስባለህ? እንግዲህ የመንግስት ባለስልጣናት ድክመትን ያየሁት በልበ ሙሉነት በፍጥነት እርምጃ አለመውሰድ ነው። በግማሽ ልብ ሀፈርትዶ ነው እርምጃ ሲወስዱ የነበሩት። ለምሳሌ ትምህርት ቤቶችን ባለፈው ሳምንት ዘጉ። በተማሪዎቹ ምትክ ደግሞ ካድሬዎችን በትምህርት ቤቶች ውስጥ አስገቧቸው። ኮንትራዲክተሪ የሆነ ነገር ነው። የመንግስት ሰራተኞች ከቤታቸው እንዲሰሩ ተባለ። ግን የመንግስት ሰራተኞች ብቻ አይደለም እዚህ ሀገር ያለው ህዝብ፣ የመንግስት ሰራተኞች ወደ ቤታቸው ቢሮ ባይሄዱ ራሱ ከተማ ውስጥ ከተንቀሳቀሰ ድረስ፣ ሌላ ህዝብ ውስጥ ከተንቀሳቀሰ ድረስ ከሌላ ህዝብ ጋር መገናኘታቸው ለሻይ ቡና ለሌላ አይነት ነገር መገናኘታቸው አይቀርም። ስለዚህ በሽታውን ሊይዙ ቫይረሱን ሊይዙ የሚችሉ ቢሮ ላይ ብቻ አይደለም፣ ወደ ቤታቸው ቢገቡም ከጎረቤት ጋር እስከተገናኙ ድረስ እስከተንቀሳቀሱ ድረስ ተጋላጭነት አላቸው ማለት ነው። መዝጋት ካለባቸው ሁሉንም መዝጋት ነበረባቸው። የህዝብን ቢያንስ ከከተማ ወደ ከተማ ትላንትና የትግራይ ክልል እንዳደረገው የኤርትራ መንግስት እንዳደረገው ሌሎች ሀገሮች እንዳደረጉት እንደ ሩዋንዳና እንደ ሌሎች ቦታ ጠንከር ያለ እርምጃ እንኳን ለመውሰድ ችግር ቢኖር አትሊስት ከከተማ ወደ ከተማ የሚደረገውን ከከተማ ወደ ገጠር ከገጠር ወደ ከተማ የሚደረጉ እንቅስቃሴዎችን ማገድ አስፈላጊ ነበረ። የሃይማኖት ስብሰባዎችን የአምልኮ ስብሰባዎችን ማገድ አስፈላጊ ነበረ። ትልቅ ገበያዎችን ማገድ አስፈላጊ ነበረ። ይሄን ሳያደርጉ የመንግስት ሰራተኞችን ብቻ ወደ ቤታችሁ ግቡ ማለት በቂ አይደለም። የተማሪዎችም ይሄም በልበ ሙሉነት በቁርጠኝነት ያለመወሰን ድክመት ያመጣው ነው። ተማሪዎቹ ዩኒቨርሲቲ ቆዩ ተባለ፣ ከዛ ወደ ቤት ሄዱ ተባለ። ወይ መጀመሪያውኑ ወደ ቤት እንዲሄዱ ማድረግ ነበረባቸው። አንድ ሁለት ቀን ሶስት ቀን በቆየ ቁጥር የቫይረሱ ተስፋፊነት እየጨመረ ነው የሚሄደው። ስለዚህ ለምሳሌ አንድ ካምፓስ ውስጥ ቫይረሱ ገባ ማለት እዛ ካምፓስ ውስጥ ኮንቴን ማድረግ ስንችል ወይ መጀመሪያውኑ ቫይረሱ ሳይስፋፋ ወደ ቤታቸው እንዲገቡ ማድረግ፣ አንዴ ደግሞ ቫይረሱ ሀገር ውስጥ ገብቶ ተስፋፍቷል ብለን መጠርጠር ከጀመርን በኋላ ወደ ሰፈራቸው እንዲሄዱ ማለት ቫይረሱን ይዘው ወደ ሰፈራቸው እንዲገቡ ሊያጋለጥ የሚችል እድል ነው እየታየኝ ያለው እና በአጠቃላይ አሁን እስካሁን የተወሰዱ ውሳኔዎች ፈራ ተባ እየተባለ ያለ በቂ ቁርጠኝነት እየተወሰዱ ስለሆኑ አይ ቲንክ ዘር ጎይንግ ቱ ኮስት አስ
ወደፊት እንደምንፈራው አደጋው ከመጣ ብዙ በር እንደከፈተንለት ብዙ ስተት እንደከፈተንለት ነው የማማየውና ጣሊያኖች ስፔኖች የፈጸሙትን ስተት እኛም እንደፈጸምን ነው የሚታየኝ። እስካሁን ድረስ ራሱ አንዳንድ ርምጃዎች አይቻለሁ ግን በቂ አይደለም ፈጣን አይደለም በጊዜ የተወሰደ ርምጃ አይደለም ባይኔ። እስቲ ሌላው ደግሞ እንግዲህ ይህ በሽታ በመላው ዓለም ከተሰራጨ በኋላ ማለት ነው ሀያላን ሀገራን እንዲሁም ደግሞ ተራላቅ ሳይንቲስቶች ለዚህ አስጊም ደግሞ አስፈሪ በሽታ መድኃኒት ለማግኘት ደፋ ቀና ሲሉ ተሰምቷልና ዛሬ ላይ ደግሞ የኢትዮጵያ ጤና ጥበቃ ሚኒስቴር ማለት ነው ለዚህ በሽታ ፍቱን መድኃኒት የሚሆን ባህላዊ መድኃኒት እንዳገኘ ነው እየተነገረ ያለውና ይህ ወሬ ከተሰማ በኋላ ደግሞ አንተ እንደ ተቃወምኩን ሰማውት ተቃውሞክ ለምን ነበር ለምን ተቃወምከው? እንግዲህ ለዚህ ቫይረስ ከተባተም መድኃኒት ለማግኘት ብዙ ርብርብ እየተካሄደ ነው ያለው። ጥናት ማካሄዱ ችግር የለውም ግን ይሄንን ለህዝብ ማሳወቁ በአሁኑ ወቅት ከጥቅሙ ጉዳቱ ያይላል ባይ። ምክንያቱም እየታገልን ያለነው እዚህ ሀገር ህዝቡ ቸልተኝነቱን ትቶ በሽታውን በጣም አግሎ ነው ያያየው። ህዝቡም የመንግስት ባለስልጣናትም በሽታውን በጣም አግሎ ብዙ ጉዳት ያደረሰባቸው ጣሊያንም ስፔንም በምና አሁን ደግሞ ፈረንሳይም አሜሪካም ጭምር ካየን ዋናው ምክንያት በሽታውን አርቆ አቅልሎ በማይት የሚያጣ ቸልተኝነት በር መክፈት ነው። ቀድሞ አለመዘጋጀት ነው። ህዝቡን ቶሎ ዋርን አለማድረግ ነው። አሁንም እቺ ሀገር መትፈልገው የመንግስት ባለስልጣናት ለህዝቡ ያልተረጋጋ ተስፋ መስጠት ሳይሆን ለህዝቡ ማስጠንቀቂያ በመስጠት ህዝቡ እንቅስቃሴውን እንዲቀንስ ተጋላጭነቱን እንዲቀንስ በህዝቡ ውስጥ የማስፈራት ስራ ነው መስራት የነበረባቸው። ከዛ ይልቅ ግን ህዝቡ ራሱን እንዲረሳ ቸልተኝነቱን እንዲቀጥልበት የሚያጋልጥ አይነት ሂደት ነው። አንደኛ ገና በጥራት ላይ ያለ ነገር ነው እየተባለ ያለው። ይሄን ነገር ከሰማው አይ ቲንክ 3 4 ቀን ሆኖኛል። እንደዛ እንደሚባለውም አይደለም ውስጡ መግባት አልፈልግም። ቢሆንም ራሱ ይሄን ማድረግ አልነበረባቸውም። ፕሬዚዳንት ትራምፕ እየተተቸ ያለበት አንዱ ነገር እኮ የወባ መድኃኒት እንዳውም ሰዎች የሚያምኑበት የወባው መድኃኒት በኮምቢኔሽን ይሄን ነገር ሊያድን ይችላል የሚል ስለተናገሩ ብዙ ሰዎች ለቸልተኝነት ጋፍጣል በሚል ትችት እየቀረበበት ባለበት ሁኔታ የኛ ደግሞ ገና ተቀመመው ያላለቀ ቴስትድ ያልሆነ መድኃኒት አገኘን በማለት ህዝብን ወደ ቸልተኝነት ማስገባት በጣም ትክክል አይደለም። በነገራችን ላይ የመድኃኒት ችግር አይደለም የዚህ ቫይረስ ትልቁ ነገር። ቫይረሱ እንዳይስፋፋ ወረርሽኙ እንዳይስፋፋ ብዙ ሰው እንዳይይዝ ነው መደረግ ያለበት እንጂ የማዳን አይደለም ትልቁ ርብርብ። እንዳውም ዓለም አሁን እያጠነጣጠረች ያለችው በክትባት ላይ ነው እንጂ በመድኃኒት ላይ አይደለም። እና ቫይረሱ ሰው እንዳይይዝ ማድረግ ነው የኛ ኃላፊነት። ትልቁ ነገር መሆን ያለበት እዚህ ሀገር ህዝባችንም ሊያዳምጥና ሊጠነቀቅ የሚገባው እስካሁን አንደኛ መድኃኒት የለም። ከመድኃኒት የበለጠ ደግሞ ለዚህ የሚያስፈልገው ክትባት ነው። ክትባትም የለም። አሁን እየተባለ ያለው እንኳን እኛና ትልልቅ የመድኃኒት ኩባንያዎች ራሱ ክትባት አግኝተው ከአንድ አመት በላይ ሊቆይ ይችላል ተመርምሮ አፕሩቭ ተደርጎ ለህዝብ እስኪደርስ በማስብሮዳሽ ለህዝብ እስኪደርስ ድረስ ረጅም ጊዜ ነው የሚደርሰው። አሁን ትልቁ የህዝባችን መነጣጥር ያለበት ሳይንቲስቶቻችን ካሉን ምርመራው ላይ ያነጣጥሩ ይስሩት። አሁን የውሸት ተስፋ ለህዝባችን መስጠት የለብንም። ህዝባችን የሚያዘናጋ ነገር ፈጽሞ መደረግ የለበትም። ደን ለንደን ውስጥ ከሰማን ማረው የዛሬ 2 ሳምንት እኮ የሀገራችን አየር ሊከላከልን ይችላል የኛ ሀገር ምግብም ሊከላከልን ይችላል በሚል ከፍተኛ መንግስት ባለስልጣናት በመናገራቸው የፌጦ ዋጋ የጨመረበት ሁኔታ እኮ ነው ያለው። እና የማይመስል ነገር ያልተረጋገጠ ነገር ሳይንቲፊክ ያልሆነ ነገር ዛሬ ለህዝብ ሊደርስ የማይችል ነገር ዛሬ መድኃኒት ሰራን ቢሉ ይሄ መድኃኒት ለዛሬ ለህዝብ ማድረስ አይችሉም። ዛሬ ግን ለህዝብ ማድረግ የሚችሉት የህዝብን እንቅስቃሴ በመክታት ለህክምና ባለሙያዎች አስፈላጊውን ግብዓት በማድረስ ህዝባችን ለቫይረሱ ተጋላጭ እንዳይሆን የተጋለጠው የህዝባችን ክፍል ደግሞ በየቦታው ተንቀሳቅሶ ሌላውን ተጋላጭ እንዳያደርግ ሰፊ ትምህርትና ሰፊ ዘመቻ በማድረግ የቫይረሱን መስፋፋት መቀነስ ነው። ከመንግስታችን ከሚኒስትሮቻችን ዛሬ ምን ተጠብቀው መድኃኒት አገኘን ብለው ህዝባችንን ቀቢተ ተስፋ አድርጎ በሽታውን ቫይረሱን ለመክታት የተጀመረውን እንቅስቃሴ ማደናቀፍ አይደለም። ይሄ ከተማ ውስጥ ኮስቴጂ ላይፍ ኢዝ አስ ኖርማል
ነገሮች ልክ ከዚህ በፊት እንደነበሩት ነው እየቀጠሉ ያሉት። ጣሊያኖች የዛሬ 3 ሳምንት እንደዚህ ነበሩ። በሚያሳዝን ሁኔታ እኛና ጣሊያን በኢኮኖሚያችን በጤና ድጅቶቻችን አቅም ሰማይና መሬት ነን። የጣሊያን ባለስልጣናቶች የጣሊያን ትልልቅ ሰዎች ታዋቂ ሰዎች ሲቀልሉ ነበር። እኛ ደሃ አገር ነን፣ ማናቲ ደሃ አገር ነን። መድኃኒት እንኳን በፈጣሪ እርዳታ ብናገኝ ያን መድኃኒት ማስ ፕሮዲዩስ አድርገን ህይወት የዚህ በሽታ ሊጠቁም ይችላልን ሰዎች ለማዳን ያለን አቅም በጣም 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 ጥቂት ነው። እንዴ ሐኪሞቻችን እኮ ማስክ የላቸውም ዛሬ ግላፍ የላቸውም እኮ ሳኒታይዘር ቆለ ህዝባችን ማድረስ አልቻለም። ዛሬ ከኛ ሚኒስቴሮችና ከኛ ባለስልጣናቶች ምን ተጠብቀው ባለን አቅም ተረባርበን አንደኛ ህዝባችን ለተገራጭ እንዳይሆን በቂ ትምርት እንዲኖረው እንዲፈራ ህዝባችን ተስፋ መስጠት አይደለም ዛሬ የሚያስፈልገው ህዝባችን እንዲፈራ ማድረግ ያለብን ህዝባችን ፈርቶ ከቤቱ እንዳይወጣ ማድረግ ነው እንጂ ያለብን ህዝባችን ተደላድሎ መንግስታችን ሚኒስትሮቻችን መራይት አገኙልን ብሎ ተጋላጭነቱን እንዲያሰፋው አይደለም ማድረግ ያለብን ዛሬ ማድረግ ያለብን ተረባርበን አንደኛ ህዝባችን ተጋላጭነቱን እንዲቀንስ ሁለተኛ የተጋለጡት ዜጎቻችን ለራሳቸውም እንዳይጎዱ ለሌላውም እንዳያስተላልፉ ነው መረባረብ ያለብን። ዛሬ የኳራንቲን አቅም የለንም። ተክላንት ወዲያ ሚሊኒየም አዳራሽ ለየከመና ተቋማቻችን ከመሉ ማቆያ የሚሆን አዘጋጅተናል ነው ነበር። በጣም በሚያሳዝን ሁኔታ ዛሬ ስጠይቅ ምንም ዝግጅት የለም። People need to be serious. ይሄ በጣም አደገኛ የሆነ ሁኔታ ነው። በህዝባችን ላይ የጤና እክል ብቻ ሳይሆን የኢኮኖሚ ውድቀት ሊያስከትል የሚችል ማህበራዊ ቀውስ ሊያመጣ የሚችል አደገኛ ሁኔታ ነው ያለው። ከሚኒስትሮቻችን ዛሬ ምን ተጠብቀው መዳይት አገኘን በማለት ደግሞ አለው ቀቢተ ተስፋ ህዝባችንን ማድረግ የለባቸውም። የውሸት ተስፋ ህዝባችንን መቀለድ የለባቸውም። ፕራክቲካል የሆነ በእጃቸው ያለ ሜጀርመንቶች አሉ። ህዝባችን እንዳይንቀሳቀስ ማስተማር አስፈላጊ ሲሆን ማገት ሐኪሞቻችን የሚያስፈልጋቸውን ኢኩዊፕመንት እንዲያገኙ ማድረግ አርሚው ተዘጋጅቶ ዛሬ ጠዋት የለጠፍኩት ነገር ነበር። ኒውዮርክ ውስጥ ከ200 በላይ ፖሊሶች ለቫይረስ ተጋልጠዋል። ከጥቂት ቀናት በኋላ ወደደም ጠላም የዚህ ሀገር መንግስት የስቴት ኦፍ ኢመርጀንሲ ያውጃል። ህዝባችን እንዳይንቀሳቀስ ማገዱ ግዴታ ይሆንበታል። ያ ግዴታ በሚሆንበት ወቅት ፖሊሶቻችን እና መከላከያ ኃይላችን ያንን የመንግስት ውሳኔ ማስፈጸም ይገባዋል። ይህ ማለት ህዝብ እንዳይንቀሳቀስ ማገድ አለበት። ያ ብቻ ሳይሆን እኔና አንቺ ሚኒስትሮችም ከቤታችን ስለማንንቀሳቀስ መዳይ ከቦታ ወደ ቦታ የማድረስ ጉዳተኞችን ከቦታ ወደ ቦታ የማድረስ እህል ውሃ ራሱ ለህዝባችን የማድረስ ኃላፊነት በጸጥታ ኃይሉ ላይ ነው የሚወድቀው። የጸጥታ ኃይሉ ደግሞ ራሱን ጠብቆ ነው ህዝብን መጠበቅ የሚችለው። ዛሬ ለጸጥታ ኃይላችን የማስተማር የማደራጀት የማዘጋጀት ማስክ ሊኖረው ይገባል፣ ሳኒታይዘር ሊኖረው ይገባል፣ ጓንት ሊኖረው ይገባል። ይሄንን የማድረስና አጠቃቀም የማስተማር አለብን። ምክንያቱም የኛ ጸጥታ ኃይል ለዚህ የተጋለጠ ለዚህ አይነት ነገር ከዚህ በፊት ዲል አድርጎ አያውቅም። እንደ ኒውዮርክ አይነት ከተማ ለኒኮላዳ ታግ ራሷን ያዘጋጀች ለሚ ሪፒት እዛ ነው ያለው አቀዋለሁ። የኒውዮርክ ከተማ ጸጥታ ኃይል የኒውዮርክ ከተማ የሜዲካል ኢንስቲትዩሽኖች ከተማዋ በተደጋጋሚ የሽብር ጥቃት ሰለባና ኢላማ ስለነበረች ለብዙ ኢመርጀንሲ የተዘጋጁ ናቸው። የኒውዮርክ ከተማ ፖሊስና የኒውዮርክ ከተማ ጸጥታ ኃይልና የሜዲካል ተቋማቶች ኦቨርዌልምድ ሆነዋል። ዛሬ ከ200 በላይ ተይዟል ምክትል ኮሚሽነሩን ጨምሮ። ያ ደግሞ የፈጠረው ነገር አለ። ብዙዎቹ ተረጋግተው ከ3000 በላይ የሚሆኑት አሙናል ብለው ቤታቸው ቀርተዋል። ይሄ በፖሊስ ኃይሉ ላይ ኤፊሽንሲ ላይ ጫና ፈጥሯል፣ መደናገጥን ፈጥሯል። ኢማጂን እንግዲህ የበለጠ ለትልቅ የሽብር ጥቃት የተዘጋጀ የጸጥታ ኃይልና የጤና ተቋማት ኦቨርዌልምድ ከሆኑ ለዛን ያህል ዝግጅት የሌለን በቂ ማስክና ግላፍ ራሱ መኖሩን ምንጠራጠርበት የከተማችንና የሀገራችን ፖሊስ ይሄ በሽታ ሲስፋፋ ሊደርስበት የሚችለውን ኦቨርዌልም የመሆን ከአቅም በላይ የመሆን የመደናገጥ አደጋ መገመት አስፈላጊ ነው። ስለዚህ ዛሬ ሚኒስትሮቻችን ማድረግ ያለባቸው ስለ የሆነ መድኃኒት ማውራት አይደለም ማድረግ ያለባቸው፣ ፖሊሶቻችን ማዘጋጀት፣ የጤና ባለሙያዎችን ማዘጋጀት፣ ህዝቡን ማዘጋጀት፣ እዚህ ላይ ነው ፎከስ ማድረግ ያለባቸውና እውነት በጣም የተሰማኝ ሚስፕሌስድ ፕራዮሪቲ ነው።
ፕራዮሪቲ መሆን አለበት። እንግዲህ ከልባ መሰግናለሁ። ያው በዚህ በኮሮና ቫይረስ ዙሪያ ነው የተለያዩ ሐሳቦችን አንስተን እየተጫወተን የነበረው። እንግዲህ ህብረተሰቡም ይሁን በሽታው እንግዲህ ወደ ሀገራችን ገብቷል። ስርጭቱም ከዚህም የከፋ ነው። በአለም ላይ በየሰዓቱ የሚወጣውን የበሽታውን ስርጭት ስናይ በጣም አስጊ ነው ያለውና አጠቃላይ እንደ ሀገር አንዴ ያው በሽታው ገብቷል ብዬ ስለማስብ ነውና ምን መደረግ አለበት? ህብረተሰቡ ምን ማድረግ አለበት? በተለይ ሚዲያዎች አሁን ላይ ዩቲዩብ፣ ፌስቡክ እና አብዛኛው ወጣቱም ህብረተሰቡም የሚጠቀመውና ከፌክ ኒውስ ጋር በተያያዘ ከሐሰተኛ መረጃዎችን ከመስጠት ጋር በተያያዘ ሚዲያዎች ምን ሚና መጫወት አለባቸው? ህብረተሰቡስ ምን ማድረግ አለበት? ከሁሉም ከሀገሪቱ ዜጎችም ከመንግስት ምን ይጠበቃል? እንግዲህ ቀድምናሳ ነው ይሄ ወረሽኝን ከመዋጋትም ሆነ ከማባባስ አንፃር የመረጃ ፍሰቱ ተአማኒነቱ፣ ፍጥነቱ፣ ተደራሽነቱ በጣም ወሳኝ ነው። ተአማኒነቱ፣ ፍሰቱና ተደራሽነቱ፣ ፍጥነቱና ተደራሽነቱ ቀደም እንዳልነው ተደራሽነቱን መንግስት እርምጃ በጣም ቀንሶታል። ያንን የቴክኖሎጂ ስፋትም ቀንሰዋል። በዛው ማቅም ግን በጣም ርብርብ እየተካሄደ ነው። ፌክ ኒውስ ደግሞ የመረጃ ተአማኒነት እውነተኛ ያልሆኑ ሐሰተኛ መረጃዎች መምጣት ህዝባችንን ያደናግራል። በሎሜትር እናለ በቤቶ እንትናለ በምን እንትናለ ከሚለው የአደናጋሪ መረጃ በተጨማሪ ደግሞ ህዝብን ሊያደናግጡ የሚችሉ ወይ ደግሞ በህዝብን ችለተኝነት በሁለት መልኩ ልንጎዳ እንችላለን። ይሄን ነገር ወይ ህዝብን መድኃኒት ተገኝቷል ምን ተደርጓል በሚል ህዝባችን ወደ ችለተኝነት እንዲገባላ እናደርገው እንችላለን። ወይ ደግሞ የተሳሳተ ህዝቡን የበለጠ የሚያደናግጥና ሚስኢንፎርም የሚያደርግ ነገሮች አሁን ትላንት እንደውም አንድ አይቼ ነበር ወደ 200 ሺህ የሚጠጋ የጉርጓድ የቀብር ስፍራዎች ተዘጋጅቷል የሚሉ አይነት መረጃዎችንም አይቼ ነበር። አዎ ማታ ህዝቡን እንደነበረው አቶ ንጉስ ይናገራቸዋል። እንደዛ አይነት መረጃ መውጣት አልነበረበትም። ግን እንደዛ አይነት መረጃዎች ለምን እንደሚወጡት በማንኛውም ወቅት ፌክ ኒውስ ሐሰተኛ መረጃ የሚወጣው ገዢ ስለሚኖረው ነው። ገበያው ዴማንድ ስለሚያደርገው ነው። የኢንፎርሜሽን ማርኬቱ ዴማንድ ስለሚያደርገው ነው። ኃላፊነት የተጣለበት የመንግስት አካል በፍጥነት ተአማኒነት ያለው ዲቴልድ የሆነ ኢንፎርሜሽን ባለማድረሱ የተነሳ የሚፈጠር ክፍተትን ነው የሚቦላ ያለው። የመንግስት አካላት ለሶስት ቀን ስለነበረው ሁኔታ ራሱ በየቀኑ አፕዴት እየሰጧል ነበርም። የሚሰጡት ኢንፎርሜሽን በጣም የዘገየ ነው፣ ሙሉ አይደለም፣ አንዳንዴ ተአማኒነቱን የሚያጠራጥር ነበር። ለምሳሌ የአዳማው ኬዝ ትላንትና ነው ተመርምሮ ተደርሶ ከተማው የአዳማ ከተማም ሶሻል ሚዲያ ሙሉ በሙሉ ከነ ተጎጂው አድራሻ ስም ሲተላለፍ ነበር። መንግስት ግን 24 ሰዓት ተጠብቆ ነው ዛሬ ያቀረበው። ዳቶ ዘ ሚስቴክ የመንግስት አካል ማድረግ ያለባቸው በኢንፎርሜሽን ደረጃ አንደኛ ኢንፎርሜሽኑን ማማከል አለባቸው። ታስክ ፎርስ ተቋቁሟል ተብሏል። ይሄንን ለመዋጋት ይሄንን ችግር ለመቅረፍ ይሄንን ወረርሽኝ ለመቋቋም የሚያስተባብር የግብረ ኃይል ተቋቁሟል ከተባለ በዛ ግብረ ኃይል ስር መኖር ያለበት የኢንፎርሜሽን ዴስክ አለ። ምናልባትም በጠቅላይ ሚኒስትሩ ቢሮ የሚመራ ያ ቢያንስ ጠዋትና ማታ ፕሬስ ኮንፈረንስ መስጠት አለበት። ለጋዜጠኞች ደግሞ ክፍት ማድረግ መቻል አለበት። ጋዜጠኞች ጥያቄዎችን የጠየቁ በህዝቡ ስም ይኖሩ፣ ለምሳሌ ሀሜቶች ሊኖሩ ይችላሉ፣ አሉባልታዎች ሊኖሩ ይችላሉ። እነዚህ አሉባልታዎች መልስ ሊኖራቸው ይገባል። አሉባልታዎች መልስ ካላገኙ ጥርጣሬን እያሰፉ ወደ እውነታነት እያደጉ ነው የሚሄዱት። ስለዚህ አሉባልታዎቹ ራሱ አድሬስ የሚደረጉ እውነት የሆነው እውነት ነው፣ ውሸት የሆነውን ውሸት ነው፣ መስተካከል ያለበትን እያስተካከሉ፣ መታረም ያለበትን እያረሙ፣ የተዛባ ቁጥር ካለ እያስተካከሉ መሄድ ያስፈልጋል። ከሌሎች አገር ለምን አንማርም? አሜሪካኖች አሁን ለምሳሌ የኒውዮርኩ ገቨርነር አሁን በየቀኑ ከሰዓት የሚሰጠው ጠዋት በነሱ ጠዋት የሚሰጠው ኢንፎርሜሽን አለ። በጣም አፕዴት እያደረገ ነው እየሄደ ያለው እና ኢንፎርሜሽኑን ሬጉለርሊ በማቅረብ ባለማቅረባቸው ክፍተት እየፈጠረ ያለው ትላንት ከወጣ ኢንፎርሜሽን ጋር ያ ጋዜጠኛ ያንን ኢንፎርሜሽን ማውጣት አልነበረበትም። በጣም አጋነን ደግሞ ማየት የለብንም። ሰው ይሞታል። ሰው እየተረፈረፈ ነው። በአለም ላይ ሰው እየተረፈረፈ ነው። መንግስት ለዚህ እየተዘጋጀ ነው። ይዘጋጃልም መዘጋጀትም አለበት። መዘጋጀት አለበት እኮ ያለን ያለ ነው። መንግስት መዘጋጀት ያለበት ወረርሽኙ እንዳይስፋፋ መከላከል፣ በወረርሽኙ የተጠቁት በህይወታቸው እንዳያልፉ ማዳን፣ የሚሞቱ ካሉ ደግሞ ጉዳት ሳይደርስና የማህበራዊ ቀብ ሳይፈጠር ወደ መቆር መሄድ መቻል አለበት። This is reality. በአለም ላይ እያየን ያለነው ነው። በዛሬ ስፔን ወደ 700 ሰው ሞቶባታል። ጣሊያን ትላንትና እንደዛ ሞቶባታል።
በአለም ላይ ሰው ይያለቀ ነው እኛ ጋር እየመጣ ነው እምንጮ የምንለፈለፈው የምንለማመጠው የምንለይቱን ሁሉ ሰው ይገፋ ያለው አንደኛ ወረሽኑ እንዳይስፋፋ ነው ሁለተኛ የወረሹ ሊያመጣ የሚችለው ጉዳት እንዳይስፋፋ ነው ስለዚህ ጋዜጠኞቻችንም የሚያወጡት ኢንፎርሜሽን እየተነቀቁ ጋዜጠኞችም ሆኑ ሌላ ሰዎች ደግሞ ኢንፎርሜሽን የሚያወጡት ገበያው ለኢንፎርሜሽን ክፍት ስለሆነ ነው ያንን የኢንፎርሜሽን ገበያ ዛሬ በቢቢሲን ብትከፍቺ ሲኤንኤንን ብትከፍቺ ኤኒ ሚዲያ አልጀዚራን ብትከፍቺ 24 ሰዓት ስለዚህ ቫይረስ ነው እየተወራ ያለው ፌስቡክ ላይ ብትሄጂ አጠቃላይ ወሬው ስለዚህ ቫይረስ ነው ያ ማለት ሰው ስለዚህ ኢንፎርሜሽን መስማት ይፈልጋል ምክንያቱም ከራሱ ጤና ጋር ከዘመዶቹ ጤና ጋር ከሀገሩ ጤና ጋር ከዓለም ጤንነት ጋር የተያያዘ ስለሆነ ሰው ማወቅ ይፈልጋል ኢንፎርሜሽን ጥማት አለ ትልቅ ኢንፎርሜሽን ጥማት አለ ያንን ኢንፎርሜሽን ጥማት ፎርማል የሆነው የመንግስት አካል ሳትፋይ ማድረግ ካልቻለ ሰፕላይ ማድረግ ካልቻለ ከሌላ ገበያ መግዛት ላይ ይገባል ማለት ነው ከሌላ ቦታ ከሌላ ምንጭ መፈለግ ላይ ይገባል ስለዚህ የመንግስት ኃይሎች እርምጃ በመውሰድ አንዳንድ ነገሮች ትክክል ነው እርምጃ ወሰዱ ከልክ በላይ የሚሄዱ ሰዎች ላይ ከዛ ውጪ ግን the most effective way fake newsን አደናጋሪ ወናባጅ የውሸት ኢንፎርሜሽንን ማሸነፍ የሚቻለው እውነተኛ ተቀባይነት ያለው በዳታ የተደገፈ ኢንፎርሜሽን መረጃና ማስረጃ በየጊዜው በፍጥነት ሲቀርብ ነው ጋዜጠኞቻችን ለምሳሌ ኢንፎር አንድ ኢንተርኔት ላይ ጋዜጠኛ የመንግስት አካል ደውለሽ ወዲያው አግኝተሽ ውሸት መሆኑን ማረጋገጥ መቻል አለብሽ አሁን ለምናየው ግን የመንግስት ተቋማት ኢንፎርሜሽን እየሰጡ አይደለም በቂ መረጃ እየሰጡ አይደለም there should be a 24 hour ኢንፎርሜሽን ዴስክ ሊኖር ይገባል በዚህ ጉዳይ ላይ ሶሻል ሚዲያ ላይ አፕዴት ማድረግ መቻል አለባቸው ጥያቄዎችን መቀበልና መልስ መስጠት መቻል አለባቸው ፌክ ኒውስን አደጋ ይፈጥራል ወይ ቻለንጅነን ያስፋፋል ወይ መደናገጥን ያስፋፋል ይሄ ችግር በሁለት ሳምንት ውስጥ ነው የኛ ሀገር ይስፋፋል ተብለን በሚቀጥለው ወር ግማሽ ላይ ነው ፒክ ይደርሳል ብለን የምንጠረጥረው ወይም የሚገመተው በዛ ጊዜ ዛሬ እዚህን ያህል መደናገርና መደናገጥ እየመጣ ከመጣ የዛ ጊዜ ሰዎች በብዛት መያዝ ሲጀምሩና ምናልባትም ፈጣሪ ያምጣውና መሞት ሲጀምሩ የሚመጣው መደናገር በሶሻል ሚዲያ ፊውል እየሆነ ነው የሚሄደው ያንን ለመቋቋም አንደኛ ኢንፎርሜሽንን አደብቁ ወባካችሁ ነው ማለት ኢንፎርሜሽን መደበቅ this is not a secret በግለሰብ ጥፋት በመንግስት ጥፋት በኢትዮጵያ ጥፋት በአፍሪካ ጥፋት የመጣውሽ አይደለም it's nobody's fault የዓለም ላይ የመጣው ውርጅብኝ ነው በዓለም ላይ የመጣው ወረርሽኝ ነው በመደበቅ ነገሮችን ያባባሰን ተጎጂዎችን በተለይ መደበቅ ላይ መጠቀቅ አለባቸው ምክንያቱም ምን እየተባለ ያለው you have to identify you have to test you have to isolate በቫይረሱ ሰው የተያዘውን ሰው identify ማድረግ አለብሽ ማወቅ መቻል አለብሽ ያንን ሰው መመርመር አለብሽ መርመርሽ ካወቅሽ በኋላ አይሶሌት ማድረግ አለብሽ ወዲያ ሰው እንዳያስተላልፍ የሚደበቅ ከሆነ ግን ኢንፎርሜሽን የሚደበቅ ከሆነ ግን አንደኛ መንግስት መደበቅ ሲጀምር ዜጎች መደበቅ ይጀምራሉ በየቦታው ዛሬ ደግሞ ስልክ አለ ሰዎች በስልካቸው የቀዱ ኢንፎርሜሽኖችን ሊያወጡ ይችላሉ በሌላ በሽታ ራሱ የተጎዱ ሰዎች ከዚህ ጋር የተጎዱ ተብለው ችግር ሊፈጠር ይችላል ወደ ውስጥ ለገባቸው ማልፈልጋቸው በጣም የሚያስፈሩ ሴናሪዮዎች ሊፈጠሩ ይችላሉ እዚህ ሀገር ስለዚህ መንግስት ኢንፎርሜሽን መደበቅ የለበትም እውነተኛ ኢንፎርሜሽን ከስር ከስሩ በጊዜው በፍጥነት ማቅረብ አለበት ለጋዜጠኞች ጥያቄ ለዜጎች ጥያቄ ደግሞ ክፍት ሆኖ 24 ሰዓት መስራት መቻል አለባቸው ያን ካደረጉ ሰዎች ወደ ማሰርም ሌላ ጋር መግባት አይችሉም እውነተኛ ማስረጃ ተጨባጭ ማስረጃ በጊዜውና በፍጥነት ከቀረበ ድረስ ማንም ሰው ሲዋሽ ቢሆን ዜጎች እውነቷን ይያዩ ውሸትን ወደ ጎን እየተው የሚሄዱበት ሁኔታ ነው የፈጠረው እንግዲህ ለመወያያ ነጥብ ያስኳቸው ሐሳቦች ወይም ጥያቄዎች እስከሆኑ ናቸው ግን መጨረሻ ላይ ደግሞ እንደ መልእክት ማስተላለፍ የምፈልገው ነገር ወይም ደግሞ ሐሳብ አለ ምትል ከሆነ እድሉን እናንተ ልስጥና እንሰናበታለን ለህዝቡ ይሄ በጣም አደገኛ ወረርሽኝ ነው አይደለም ለኛ ለደሃው ሀገር አይደለም ለኛ ህዝቡ በጣም በጣም የበዛበት ሀገር ይቅርና
ለአደጉት ዓለምም በጣም አስቸጋሪ ሆኖ ያለበት ሁኔታ ነው ያለው። ከዚህ አንፃር ለህዝባችን መከረው ይሄን በሽታ ሲሪየስሊ ወሰዱት። አስፈላጊ ካልሆነ በስተቀር ከቤታችሁ አትጡ፣ አትሰብሰቡ፣ ሰዎችን አትጨብጡ። ያለው ሁኔታ ይሄ በሽታ ሁሉም ሰው ያዘን ያለው በአብዛኛው አዛውንቶቻችንን እየጎዳ ያለው ተጠንቀቁ ለማለት እወዳለሁ። በመንግስት ደረጃ ተዘጋጁ ነው ቢቻል ሳይውሉ ሳይያድሩ ስቴት ኦፍ ኢመርጀንሲ ዲክሌር አድርገው በዚህ ሀገር ውስጥ የሚደረግን የህዝብ እንቅስቃሴ መክታት መቻል አለባቸው። ይሄንን የሚያደርጉትን መክታት ደግሞ ለማስፈጸም የጸጥታ ኃይሉን ማዘጋጀት አለባቸው። የጸጥታ ኃይሉ በፍጥነት በየቦታው ተሰማርቶ አንደኛ የመንግስቱን ውሳኔ ማስፈጸም አለበት፣ ሁለተኛ ዜጎች መዳን ሊያስፈልጋቸው ይችላል፣ ምውህል ውጋ ውሃ ሊያስፈልጋቸው ይችላል። ይሄን ማድረግ አለበት። ይሄን ለማድረግ ደግሞ ወታደሩና ፖሊሱ መጠበቅ አለበት፣ ሴፍ መሆን መቻል አለበት፣ ተጋላጭነቱ መቀነስ መቻል አለበት። ለዚህ እንደ ማስክ፣ ሳኒታይዘር፣ ግላፍስ አይነት ነገሮች በፍጥነት ለወታደሩ መድረስ አለበት። ሐኪሞቻችን ሃርት ብሬኪንግ ነው። ጣሊያን ውስጥ ወደ 40 ምናምን ሐኪሞች ሞተዋል። ፊሊፒንስ ውስጥ እንደዚህ ብዙ ሰዎች ሞተዋል። አንድን ሐኪም አሰልጥኖ ለህክምና ለሙያው ማድረስ ምን ያህል አድካሚ እንደሆነ ለሀገርና ለህዝብ ለቤተሰብ በጣም እናቃለን። ሐኪሞቻችን መጎዳት የለባቸውም። ሐኪሞቻችን ተጋላጭነታቸው ፕሮቴክቲቭ ፐርሰናል ፕሮቴክቲቭ ኢኩዊፕመንት ምንላቸውን በፍጥነት በማድረስ ሐኪሞቹ መታገስ መቻል አለብን። አሁን መሰማው በዞን ላይ በወረዳ ላይ ያሉ የጤና ተቋማት ሰው ሲታመም ወደነሱ ነው የሚሄደው። ሰው ሲታመም ወደነሱ ስለሚሄድ ያንን ሰው መንካታቸው መገናኘታቸው ስለማይቀር ፕሮቴክቲቭ እንትን የላቸውም፣ ግላፍስ የላቸውም፣ ማስክ የላቸውም። ከዚህ አንፃር በሆስፒታል ብቻ አይደለም፣ በትልቁ ሆስፒታል ብቻ ሳይሆን በታችኛው የጤና ተቋም ደረጃ ያሉትም ሳይቀሩ ቶሎ አስፈላጊው ኢኩዊፕመንት እንዲደርሳቸው ማድረግ ትልቁ ርብርብ ዛሬ መሆን ያለበት። አንደኛ የዚህ ወረርሽኝ እንዳይስፋፋ የህዝብን እንቅስቃሴ ማገት፣ ሁለተኛ ወረርሽኙ ሲመጣ የተጎጂዎች ቁጥር እንዳይጨምር የህክምና ተቋማቶቻችን እንዲጣደፉና እንዲዘጋጁ ማድረግ፣ ሐኪሞቻችን የጤና ባለሙያዎቻችን ደግሞ ተጋላጭ እንዳይሆኑ እነሱን ፕሮቴክት ማድረግ፣ ወታደሩና ሰራዊቱ ኢንዲስፔንሰብል የሆነ ሮል ይኖረዋል። ይሄ ወታደር ደግሞ ተጋላጭ ሆኖ ጓንት ማስክ ሳይኖረው ከሄደ በራሱ በወታደሩ ውስጥ ፓኒክ ሊፈጥር ስለሚችል ወታደሩን ፕሮቴክት የሚደረግበት ሁኔታ በተቀናጀ መልኩ ማድረግ። የመጨረሻ ኢንፎርሜሽን፣ ቅድም እንዳልነው ኢንፎርሜሽን ኢዝ ቬሪ ኢምፖርታንት። የመንግስት አካላት እኛም የምንተቻቸው ሰዎች ላይ ንዴት እንዳላቸው ይታየኛል። እኛም የምንጨቀጭቃቸው ኢንፎርሜሽንን የምናጋልጠው ምናልባትም አጋነን እነሱ እንደሚጠረጥሩት የምንገፋው ችግሩን ሌሎች ሀገር እያየን ስለሆነ ሀገራችን እንዳስፋፋ ስለምንፈራ ስለምንሰጋ ከእጃችን ያመልጣል ብለን ስለምንጠረጥር ነው። ስለዚህ እነሱም ኢንፎርሜሽን ማማከል መቻል አለባቸው። እኛም ደግሞ ኢንፎርሜሽን ስናጋራ በተጠነቀቀ ሁኔታ ችግሩን በሚቀንስ ሁኔታ ህዝቡን አላርም አድርጎ እንዲጠነቀቅ ማድረግ አስፈላጊ ሆኖ፣ ነገር ግን ብሬክዳውን እንዳይመጣ አናርኪና ሂስቴሪያ በህዝቡ ውስጥ እንዳይመጣ እየተጠነቀቅን መሄድ እንዳለብን ለማሳሰብ ወዳለሁ። እሺ፣ ከልብ አመሰግናለሁ ለነበረን ቆይታ። አመሰግናለሁ ቻቱ። እሺ እንግዲህ ውድ ተመልካቾቻችን በዛሬው ልዩ ዝግጅታችን መነሻውን ከወደ ሀገረ ቻይና አድርጎ ዛሬ ላይ የሁላችንን ቤት እያንኳኳ ስላለው ስለ ዓለም ላይ ስጋት ስለሆነው ስለ ኮሮና ቫይረስ በሽታ ስርጭት በዓለም ደረጃ ምን ይመስላል፣ እያስከተለ ያለው ጉዳትስ ምንድን ነው፣ እኛ ደግሞ እንደ ሀገር ህዝቡም ሆነ መንግስት ወደፊት ምን አይነት ጥንቃቄዎችን ማድረግ አለብን የሚሉትን ጉዳዮችና ሌሎች ሀሳቦችን አንስተን ነበር ከዛሬ ከአቶ ጀዋር መሐመድ ጋር ስንወያይ የነበረው። የዛሬው ውይይታችን እዚህ ላይ ያበቃል። ከፕሮግራሙ ጋር አብሬያችሁ ነበርኩት ጫልቱ ተፎኔን ከካሜራ ባለሙያችን አዲስ አበላቸው እንዲሁም ደግሞ ከዳይሬክተራችን ኢዶሳ ቀጅላ ላይ መልካም ጊዜ ተመኘሁላችሁ።